ባንካችን የኢትዮጵያ ንግድ ባንክ ከወለድ ነፃ የባንክ አገልግሎት በተጠናከረ መልኩ መስጠት ጀመረ። የኢትዮጵያ ንግድ ባንክ በሸሪዓ ፋይናንሲንግ መርሆች ላይ የተመሰረተ ከወለድ ነፃ የባንክ አገልግሎት በተጠናከረ መልኩ መስጠት መጀመሩን ስናበስሮ በደስታ ነው። አንቱ የተባሉ የሸሪዓ ምሁራንን ዶክተር ጄላን ከድር፣ ሼህ መሐመድ ሐምድን፣ ተባባሪ ፕሮፌሰር ኑር አብዲ፣ ዶክተር መሐመድ ዘይን ኑር ሁሴንና ኡስታዝ አወል አብዱል ወሃብ በበላይነት አገልግሎቱን እንዲቆጣጠሩ ሰይመናል። ያለ ትርፍ ባደራ የሚያስቀምጡበት የወዲያ ቁጠባ ሂሳብ፣ ትርፍ ለሚፈልጉ ደንበኞቻችን ሙዳረባ የኢንቨስትመንት ቁጠባ ሂሳብ፣ ለኢንዱስትሪ ግብዓቶች፣ ለንብረት ወይም ዕቃ ግዢ፣ ለወጪና ገቢ ንግድ፣ ለፕሮጀክት፣ ለኪራይ አገልግሎቶች፣ ለእርሻ ልማት፣ ለሁሉም የንግድ አይነት የብድር ፍላጎቶን የሚያሟላ የሙዳረባ ፋይናንሲንግ አገልግሎት፣ ለኤክስፖርተሮች ልዩ የቅድመ ጭነት ፋይናንሲንግ አገልግሎት፣ ለሁሉም የባንክ ዋስትና አገልግሎቶች ካፋላ። የቤት ባለቤት መሆን ለምትፈልጉ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት ሲጠበቅ የነበረው ከወለድ ነፃ የቤት መግዣ ብድር አገልግሎት በቀዳሚነት መስጠት ጀምረናል። በውጭ ምንዛሪ በሚከፈት ሂሳቦ ቅድሚያ 20 በመቶ ይቆጥቡ፣ ያለ ወለድ የቤት ባለቤት ይሁኑ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።